ተመልካቾቻችን እንደምን አላችሁ? ዛሬም አዳዲስ ቀልዶች የሚያስቁ የፖለቲካ ቀልዶችን ይዤ መጥቻለሁ። አጫጭር ቪዲዮዎችን ነው እንግዲህ ከፖለቲካ ጋር ተያያዙ ዘናፈታ የሚያደርጉ ቁም ነገር ያላቸው ናቸው። ከላይ እንደምታዩት ስልክ ቁጥር የላካችሁ ያላችሁትን ከልብ ከልብ አመሰግናለሁ። በዋትስአፕ በሌሎች መረጃ እንደዚህ ቪዲዮዎችን ሌሎቻችሁም ላኩልን። በቢያንስ በሳምንት ውስጥ በተወሰኑ ቀናት የሳቅን ቁም ነገር የምንቀስምበት ፕሮግራም ይኖረናል። ከልብ ከልብ አመሰግናለሁ። ወደ እብዱ ፖለቲከኞች ልውሰዳችሁና ምናልባት ዛሬ ለመጀመሪያ ጊዜ ፕሮግራሙን የምታዩ ካላችሁ ላይክ ሼር እንድታደርጉ ማሳሰብ ፈልጋለሁ። እንግዲህ በዚህ ልጀምር እስቲ ትንሽ ፈታ እንድንል። ቅርታ 64 ኪሎ ሜትር በእግር እንዲጓዝ ነው የታዘዘ። ቅርታ በጣም የምታወቁ ናቸው። በትነግ ሚዳን ሚዲያነት እንደ መግቢያ ዝም ብዬ ነው ያቀረብኩት። ይህንን ወደ እስቲ ወደ እነ ስታሊን ቀልድ ልሂድና ወደ ሌሎቹ እመለሳለሁ። ስታሊን እንግዲህ በጣም በመቀለድ የምታወቅ ነው፣ እንደምትወዱት ተስፋ አረጋለሁ። ስታሊን ብቻ አይደለም፣ ዘመዶቹም በጣም ቀልደኛ ወጥተዋል። በተከታታይ አዳዲስ ቀልዶችን ነው እያቀረቡልን ያሉት። ስታሊን እስቲ ምን እንደምል ሰምተን እንመለስ አይደለ? እስቲ የምሰማችሁን ጻፉልኝ፣ ወደ ስታሊን ልውሰዳችሁ። ሶስት ወር ተናግሮ ነው የተሰዋ። ትግራይ ታሸንፋለች የሚል ቃል አሰምቶ ነው ታጋይ ሴክሬታሪ ከዚህ ዓለም በክብር የተሰዋው። በነገራችን ላይ ታጋይ ሴክሬታሪ ሲሰዋ ትግራይ ታሸንፋለች ብሎ ሶስት ወር ተናግሮ ነው የተሰዋ። ትግራይ ታሸንፋለች የሚል ቃል አሰምቶ ነው ታጋይ ሴክሬታሪ ከዚህ ዓለም በክብር የተሰዋው። በነገራችን ላይ ታጋይ ሴክሬታሪ ሲሰዋ ትግራይ ታሸንፋለች ብሎ ሶስት ወር ተናግሮ ነው የተሰዋ። ትግራይ ታሸንፋለች የሚል ቃል አሰምቶ ነው ታጋይ ሴክሬታሪ ከዚህ እንደሰማችሁት። አሁን ከዚህ በኋላ የሟቾች አሟሟት እንዴት ነበረ ወደምል ነው ፕሮግራሞቻችን የሚሄደው። አሁን ታጋይ ሴክሬታሪ ሲሞት በጣም አስገራሚ ንግግር አድርጓል ሶስት ጊዜ። አንደኛ ከመሞቱ በፊት ነው ይሄ ከመሞቱ በፊት አንደኛ ትግራይ ታሸንፋለች፣ አንድ ትግራይ ታሸንፋለች፣ ሁለት ትግራይ ታሸንፋለች፣ ሶስት ከዛ በኋላ ነው የተሰዋው እንደነገረን ከሆነ ማለት ነው። በድሮን ይሁን በጥይት ይሁን በድሞፍተር ይሁን አናቅም እንዴት እንደተሰዋ። ድሮኗ ፋታ ሰታ ኑዛዜ ሶስቴ እንደተቀበለች ለምን ሶስት እንዳደረገ አወል መንፈስ ቅዱስ ስላሴ ነው ሶስት። ትግራይ ታሸንፋለች ብሎ ሶስቴ ብሎ ነው የሞተው ነው። እኔ እሱ ገብቶኛል። እንግዲህ ለወንድማችን ማቅረብ የምፈልገው ሌሎቹ ሳ እንዴት ብሎ ነው የሞቱት? እስቲ መገመት ይቻላል? እስቲ እናንተ ከስር ጻፉልኝ፣ መገመት ይቻላል? አሁን ታጋይ አስመላሽ ምን ብሎ ሞቶ ይሁን? ትግራይ ታሸንፋለች ብሎ ነው ትግራይ ትእሰር። ምናልባት ትግረኛ ስለማይችል ነው ያኛው ትግራይ ትእሰርን ወደ ትግራይ ታሸንፋለች ያደረገው። እድሉስ አግኝተዋል እሱ ማለት ነው። ምን አይነት ጥይት እንደመታው አናቅም። እንግዲህ የት ሆኖ እንደሞታ አናውቅም። በጣም ይሄ በጣም የቅንጡ አሟሟት ነው። ቅንጡ ተናዞ መሞት ጦርነት ውስጥ ይሄ አይገኝም። በጣም ትልቅ እድል ነው የተገኘው። እነ ስዩም መስፍን ግን ምን ብለው ሞቶ ይሁን? አቦይ ፀሐዬ ምን ብሎ አላቅም። ምንም እንደናንተ ጠይቃለሁ። ስታሊን ይነግረናል ብዬ ነው ተስፋ ማድረግ። ሌሎች ሲያዙሳ የሆነ የሚሉት ነገር አለ? ከዚህ በኋላ ደግሞ 12ቱ ጀነራሎች ሞተዋል። እነሱስ ምን ብለው ይሁን አላቅም። አብረን ምን ሰማው ነው የሚለው ወደፊት። አሁን ደግሞ ወደ ቀጣዩ እንግዲህ ወደ ቀጣዩ ወዳጃችን ነው የምንሄደው። እናንተ መገመት ትችላላችሁ እንግዲህ ምን ተብሎ ሊሆን ይችላል ወደምል እስቲ እናንተ ሀሳብ ልትሰጡ ትችላላችሁ። እኔ እንግዲህ ከእናንተ ሀሳብ ውጭ እንትን አልልም። ታጋይ ግን እንደዚህ ለመጀመሪያ ጊዜ እንደዚህ ስሞቱ ተናዘው መሆናቸው አላውቅም።
በፍጹም ይሄን መፍቀድ አደገኛ ነው ብሎ ነው የተጻፈው። ይሄንን አስተያየት ማደገመው በለኝ። ቆይ ለምን ዛሬ እኮ አብይ ደገመው ዛሬ? እኮ ስም ነው ደገመው። በጣም ደንግጬ በቃ አብይ ደገመው። ግን አብይ የደገመው እኔ እነሱ የሚሉት ነው እኮ። እሺ ቀጥል። አዎ ማለት የአብይን አጀንዳ ስላልያዝን ነው እንጂ ልክ ነው። አንዱ ያስደነገጠኝ አዎ 77 እኮ ኮሪደር ቢፈጠር ኖሮ እንደውም ህዋት ያደገችው ያ ኮሪደር ተፈጥሮ ነው የሚለውን ኔሬቲቭ እኮ ነው ይዞ የመጣው ዛሬ አለ። መቼ አመቱን ባላቅም እኮ ሻቢያ ሊወድም ሲል የታደገችው ህዋት እኮ ናት። ኤግዛክትሊ መቼ ነው አመተ ምህረቱ? እሱን አሳይ። 74 ያ 77 ተመልከት። ኢቭን እኮ የሂስቶሪካል እንትን እንኳን የማወቅ ችግር እኮ ነው ያለባቸው ክሮኖሎጂካል ኦርደሩን ራሱ ማለት ነው። ሉክ 77 እንግዲህ ነው አይደል ድርቆ የነበረው በዛን ጊዜ ህዋት ትርጉም ከሌላት ምንም ማትታወቅናት ምናምን አለ። ኦኬ ይሁን፣ ግን እኮ ሻቢያ ሊጠፋ የቀይ ኮከብ የምን ዘመቻ ኤኒዌይስ ከሶማሊያ የቀይ ኮከብ ዘመቻ ሲደረግ ወደ ሳህል በረሃ ገብተው በቃ አለቀልን ብለው እኮ እንደውም ጦር መሳሪያቸውን ዘግዝቀው እኮ ነው በቃ የትግሉ አልቋል የኤርትራ ትግል አልቋል ብለው እኮ ጠመንጃቸውን ዘግዝቀው የነበረውን እነ መለስ እነ ስብሃት በተለይ መለስ የተዘቀዘቀውን ጠመንጃ ወደ ላይ አርጎት የቁ ፎቶ ሁሉ አለ እኮ የኤርትራ ነጻነት ጠመንጃ አይዘቀዘቅም ብለው እኮ ሄደው ሊያግዙት እና አርከባር ነው የሄዱት ሊያግዟቸው አርከባር ነው የመጣው እነ ሳራ አይደል ሳራ መሰለኝ አንዱ ሄደው አሁን በቅርብ የመጣው ማን ነው አንድ ትግሪኛ ኢንተርቪው የሚያደርግ የነበረው ምግበይ እነሱ አይደል እንደ ሄዱት አድነዋቸው አይደል የተመለሱት ስለዚህ ከዛ በፊትም የነበረ ኤግዚስት ያደረገ አካል አለ ለምሳሌ አሁንም አይ ዶንት ኖ ዛሬ በስሞችንም እየጠራው ነው ማወራው አንዱ ከነሱ አመራር ውስጥ አንዱ ኖ ለትግራይ እህል ሊሰጥ አይገባም ኮሪደር ተከፍቶ እህል ከተሰጠማ ያኔ 77 የመጣው ነገር ነው የሚሆነው ህዝቡ ቢራብ ይሻላል ብሎ እኮ ነው የጻፈው ቢሞት ይሻላል በፍጹም ይሄን መፍቀድ አደገኛ ነው ብሎ ነው የተጻፈው ይሄንን አስተያየት ማደገመው በለኝ ቆይ ለምን ዛሬ እኮ አብይ ደገመው ዛሬ እኮ ስም ነው አብይ ደገመው በጣም ደንግጬ በቃ አብይ ደገመው ግን አብይ የደገመው አቤት ትግራይ ቡችሎች አቤት የቲፒኤልኤፍ ቡችሎች ትግራይ አልኩ የቲፒኤልኤፍ ቡችሎች ገና ምን አይገርም ቲፒኤልኤፍን ሲያጀግነው አያቸው አይደል አይ እስቲ እናንተ ደግሞ የሚሰማችሁን መጽሐፍ እንዳትዘነጉ ዛሬ እንግዲህ ዶክተር ደረጀ ያወራው ነገርን የሚደግፉ ብዙዎች እየተነሱ ነው አንዱ እብድ ትኩስ እብድ ደግሞ ተነስተዋል እስቲ ይሄን ዋጉ አሁን አክተር ነው ብዙ አክተር ገብቷል ኃይለ ስላሴ ገብረ ግባን ነው የምትለው የኳስ ተጫዋቹ አክተር ነው አብይ አህመድ አክተር ነው ዶክተር ብርሃኑ አክተር ነው ናምን ዘለቀ አክተር ነው እንትና አክተር ነው ዘፋኝ ገሌ አክተር ነው ማሲንቆ ገሌ አክተር ነው ክራሪ ገሌ አክተር ነው ሁሉ አክተር ሆኖ የወታደር ልብስ ለብሶ ወጣ አክተር አንፈልግም የሚታቆስ ነው የምንፈልግ የአማራ ሰራዊት ፋኖ ልቀቅ ልዩ ኃይል ልቀቅ ሚኒሻ ልቀቅ አክተሮች ይዋጉ ይልቀቁ አሁን አክተር ነው ብዙ አክተር ገብቷል ኃይለ ስላሴ ገብረ ግባን ነው የምትለው የኳስ ተጫዋቹ አክተር ነው አብይ አህመድ አክተር ነው ዶክተር ብርሃኑ አክተር ነው ናምን ዘለቀ አክተር ነው እንትና አክተር ነው ዘፋኝ ገሌ አክተር ነው እኛው ባይዘው የደረጀ ዘመድ ነው ደረጀ ዶክተር ደረጀ ዘመድ ነው ዘመድ ነው በስጋ ዝምድና አላቸው እኔ ባለኝ መረጃ ታስተውሳላችሁ መኪና ውስጥ ሆኖ ትቁሮች ቂጡን ወቅቶ ያወረዱት ይቅርታ ስለ ቃላት አጠቃቀሜ ወንድሙ ታላቅ ወንድሙ ምን ብሎ ነበረ እሱን እንግዲህ ቅድም ነበረ በሌላ ቪዲዮ ካሜራ ይወዳል አቤት ራሱን በዚህ አንዴ ቀይ ኮፍያ ያረጋል አንዴ ቀጠልያ ያረጋል የሚሊታሪ ልብስ ይለብሳል በቃ ጀስት ለሱ ኳስ ጨዋታው እና ለካሜራ ነው ለመታየት ነው ዘምቶ ነበር እንዲባል አሁን ደግሞ በዚህ ቱልቱላውን አንችለውም መቼም ሁለተኛ የድል አጥቢ አርበኛ የሚሆንበት ምክንያት ምንድነው አሁን ትህነግ የሚዘርፈውን ዘርፎ የሚገለውን ገድሎ ሉት የሚያደርገውን ሉት አድርጎ አማራውን አበሻቅቶ ምክንያቱም አሁን ጦርነቱ አሁን እንግዲህ እንዳልኩት ትህነግ ጉዳዩን ጨርሶ በአብይ እርዳታ አሁን ወደ ድርድር የሚሄዱበት ጊዜ ነው ይሄ የጦርነቱ ነገር እንትጋብ የሚልበት ጊዜ ነው እርግጥ እንግዲህ እነ ደብረ ብርሃን ጎጃምና ጎንደር ይሄድ እንደሆነ አላውቅም አለበለዚያ የድርድር ጉዳይ ነው አሁን አያችሁ እንትን እያለ ያለው
ሞመንተም ያገኛለው ስለዚህ በዚህ ጦርነቱ ባለቀበት ሰዓት አብይ አህመድ መጥቶ ወይ አይ ሴቭድ ዘ ዴይ ሊል በየሰረቻው ላሉት ሁሉ ነው አብይ አህመድ ጉቦም ይከፍለው አማራ ያማራ ህዝብ መከራውን ካየ በኋላ መጥቶ እኔ ነኝ ለድል ያበቃኋችሁ ብሎ አርበኛ ሊሆንብን ነው ሁለተኛ ያ ሶስተኛው ምክንያት ያብይ መስመት በአማራው ዘማች ላይ ፋኖ ልዩ ኃይል ሚሊሻው ኢቭን ቢዮንድ ዛት ለዩ ሴራ ይዞ እንደመጣ አብይ አህመድ ምንም አልጠረጠረም እና ተግላይ ሚኒስትሩ ኃይል ይዞልን ይመጣል አሁን ሁሉ ነገር ዳንዲ ይሆናል እናሸንፋለን ብለህ ባትሙኝ ደህና ነው የአማራ ሰራዊት መጠንቀቁ ጥሩ ነው ይሄ ሰውዬ አንድ ቦታ ሲሄድ ሁሉ ግዜ ሸርና ዲዛስተር ይዞ ነው የሚሄደው ይሄ ሰው መሰሪና ጨካኝ ሰይጣናዊ ዳቢሎስ ነው እግዚአብሔር በኢትዮጵያ ላይ ያመጣብን እና ሲያብይ ለዝመት ብሎ ማለት ከምን የተነሳ ግንባር አካባቢ ያሉ ሰዎች ይነግሩናል ብለን እና ትናንት ኦልሞስት በዚህ ሰዓት አካባቢ ያገኘው ተመረጃ እንደሚጠቁሙ ሰውዬ እንደዚህ ነው ይተባል ሰውዬ ሰኞ ጧት ሰመራ አፋር መጥቶ ነበር ከዛ ማምሻውን ተመልሶ አዲስ አበባ ገብቷል አንዳንድ ፎቶ ተነስተው ዞር ዞር ብሎ ሄዷል ከዛን ጊዜ ጀምሮ በቤተ መንግስት ቁጭ ብሎ ነው ያለው እና ዝም ብሎ የፕሮፓጋንዳ ወሬ ነው የሚል ነገር አስተላልፉልኝ እንደዚሁ ቃል በቃል ነው በእንግሊዝኛ ተርጉሜ የለጠፍኩትና ከዛ እንግዲህ ዛሬ ያንን ካውንትራክት ለማድረግ ይመስላል እንደተባለው በአፋር አካባቢ ተንቀሳቅሼ ካሳቢታን ምናምን አስለቅቄ ጭፍራን አስለቅቄ እንደዚህ እንደዚህ የሚል ንግግር ሲያደርግ ነበር ዛሬ ግን ያው again it's a confirmation ለዛች ለፎቶ ኦፕ ሄዷል ከዛ በኋላ ቤቱ ነው ያለው ስለዚህ የት ነው የለም ምናምን የሚባለው ነገር ደግሞ በርግጥም እንዳልዘመተ ስንናገር ያቺን ካውንትራክት ለማድረግ ወደ ውጪ ወጣ ይመስለኛል ከዛ ተረፈ ያው የቃቃጫዋታ ሲሆነ አብያዘው ነገር ብዙ ሲሪየስ ቁም ነገር አድርገን ልናየው አይገባም ብዬ ነው አንደኛው ትርጉሙ የሰላም ድርድር ምናምን ይያሉ እንደራደራለን ቅድመ ሁኔታ አስቀምጠን ምናምን ሲሉ የነበረው ነገር ዋጋ ቢስ እንደሆነ የሚያሳይ እንግዲህ ተቸግረናል ከየብሄሩ እንከፎች አሉ እንግዲህ ሸኔ ኦኔ ጎያኔ አማራ ጽንፈኛ ተቸገር ተመካክራችሁ እንኳን አንዱ አልደምንም አንዱ ደግሞ ሄዷል ሴራ ይዞ ነው የሚለው አንዱ ደግሞ ለፎቶ ነው የሄደው ነው የሚለው ምን አባታችን እንሆነኛ ምን አባታችን እንድንሆን ነው የምትፈልጉት? ከዚህ ሁሉ ይሄን ምክር ሰምተን እንጨርሳለን። ይሄን ምክር በጣም ሰምተን ብንጨርስ እኔ ባል ነገር አላግሽላለና ታቢ አውት ሲ ባይ ዘ ወይ ናይ ዘርስ ሲ ታታ ባይ ባይ ደረዚ ቻው አራግሽላለና በአጠቃላይ በዚህ የትግራይ ማህበረሰብ የሚያደርገው እንቅስቃሴ እኮ ዋትም ይኖርበት አይኖርበት የሚያስቀናኩ ነው ወራባክ ለምደም ያማራ ፋይል ማይቀናው በሱ ለምደም አሃ ነው ማይቀናው የትግራይ ህዝብ ወይ ከዛሬ ጀምሮ ብያለው ደጋግሜ ኢትዮጵያ የሚለውን ካንደበት ትፋው ትባት ይችላል አንተዶንም ትባት እቺ አይዛቤልና ኢትዮጵያ የምትባለው ለትግራይ ህዝብ ኤልዛቤልና እቺ ኤልዛቤልና እቺ አልዛቤል አብይ ማነው አልኳችሁ አካል አብይ የሚመራት ያካል አብይ ምስት የሆነችው ኢትዮጵያ ላንተ ኤልዛቤልና ትፋት እርገማት ወደ ሆላንዳ ትል ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራስ የተረገመ የኤልዛቤል መንፈስ ያለበት ነው ኖሞር ኢትዮጵያዊነት በድፍረት ነግራችኋለሁ ኖሞር ኢትዮጵያዊነት እኔ ምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው ባይኔ ማየቴ ነው በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም ኢትዮጵያነት ባሉን ዋሉ ዘጥፈ ተንከሲ ስሆነ ማለት ነፃ ይናካበዝ እና ካንዚ ትግራይ ነፃ ይካበዝ ሸክም ይብልካ ግዛ ይብልካ ኩላ ሀ ትግራይ አሙል ዓለም ዘለኸና ይባልካ ቤተ ክርስቲያን መስር ምስ ኢትዮጵያን ዝባል ቤተ ክርስቲያን ተየልወካ አበተ ክርስቲያናት ናይ ኢትዮጵያ እንደባል አሳ አግል አብዛ ካህናም ዝኾነ ኦርቶዶክስ ኢትዮጵያ ትባል ቤተ ክርስቲያን አቅሽት ዘለኹም ብሙሉኹም ውፁኻው ወጪኹም ናይ ትግራይ ቤተ ክርስቲያን መስርቱ አገልግሉ
እንዳንጀራ እንዳበርበረ እንዳስጋ እንዳግዛታል ካም ኢትዮጵያን ዝባል እንዳ ተካላት ላይ ንግዲ ከጅዕድጉ ጉልበት ገንዘብ ክትፈጥሩልኝ ይኸው ማይቆል ይሄ ንግዲ እንትና ልጆ እዚያም ጫካናቸው ገንዘብ ተውወ መልኩ ማይቆል እንትዋና ሰገር ከይልዱኹም ገለ ወሲኹም ናፍት ንግዲ እቸም ከይውድኹም therefore ናይ ሓበቻ ምግቢ እንዳሕደልኹም ታናይ ተጋሩን ታናይ ኤርትራውያን ግዙ ታናይ ኦሮሞ ግዙ ታሊ ታግ ኢትዮጵያ ዝባል ግን ፍላይ ዛለም ስትባ እንዴራ ዘላታ ሓንቲ ነገር ሓንቲ ነገር ከይጭዱ ቅመሙን ከይጭዱ ማሕበራት ኢትዮጵያ ጽውዕ ማሕበራት ብሙሉ እንግደፎ ኢትዮጵያ ጽውዕ ማሕበር ኢትዮጵያ ዝብል ሹም ዘለዎ ማለት እዩ ኢትዮጵያ ዝብል ሹም ጥራሕ ያለዎ ብሙሉ እንግደፎ ኢትዮጵያዊ ገለገለ አንድ ኮነ እኛ ኢትዮጵያን ገለተልኩም ሰላም ከይትብሉ ንስሩ ከይተዛርቡ ኣብ ስቶር ድዩ ኣብ ሱፐርማርኬት ኣብ ሞል ክትረክቦ ትኽእል እዮም በቃ ምሕዝነት ገለ እንተሃልዩ ብሓደ ትበልዑ ትሰቱ እንተነርኩም ደወግሉ ሓዳር ተሃልይዎ ኣምሳኻ ወይ እንተሃልይዎ ምሳኺ ወይ ወሊድኩም ንድሕር ኮይንኩም ኣባርዎ ካብ ገዛኹም በታ ትኽዎ ትዘለኩም ንኣብነት ኢትዮጵያዊ ኮይኑ ወይ ዝኾነ ኣምሓራ ድዩ ገለ That person doesn't qualify to be your friend. They don't qualify to be your friend. Avoid them. Unfriend them. Disengage them. Avoid these people. Engage them, unfriend them, unfollow them, unsubscribe from their enemies alone. YouTube digs agalagalata. Mengedi ayar Ethiopia hamt zahanas nayo. Bu metan tuwaawaa khibl kinsarah nkelala. እንግዲህ እርሚያስ ለገሰ ሆዳሙ ያስተማረን የመከረን ከነዚህ እንድንማር ነው የመጨረሻ ሌላኛው ደግሞ ይሄን እንዳንማር ደግሞ ሌላኛው አንድ በብርሃን የምትሉት ሰውዬ ያለው አለ እሱን ጨርሰምተን ነው የምንጨርሰው ማንንም ከትግራይ ህዝብ ቀድሞ ኢትዮጵያ ያልነበረ እሺ ማንንም እሺ ኢትዮጵያዊነት በቅጅ የደረሰው ሁሉ ለትግራይ ህዝብ ስለ ኢትዮጵያዊነት ለመስበክ ሲሞክር ኢትዮጵያ የመሆኑ በደብዳቤ የተነገረው ሁሉ ለትግራይ ህዝብ ለኢትዮጵያዊነት ለመንገር ሲሞክር ሀፍረት የሚባል ነገር የለበት መቸምኛ ደቡቦች በኢትዮጵያ ውስጥ የትኛውም ኤሊት ፎር ዛት ማተር የትኛውም ማህበረሰብ የትግራይን ህዝብ ኢትዮጵያዊነት ሊሰብክ የሞራል ልዕልና የለውም በነገራችን የትኛው ማንም ከትግራይ ህዝብ ቀድሞ ኢትዮጵያ ያልነበረም ማንም ምን አባታችን እንሆን ቆይ አንዳንድ ኢትዮጵያዊነት በቅጅ የደረሰው ሁሉ ለትግራይ ህዝብ ስለ ኢትዮጵያዊነት ለመስበክ ሲሞክር ኢትዮጵያ የመሆኑ በደብዳቤ የተነገረው ሁሉ ለትግራይ ህዝብ ስለ ኢትዮጵያዊነት ለመንገር ሲሞክር እሺ ምን አባታችን እንሆን ይባል ነገር የለበት ትፋትላለህ አንተ በዚህ ተመለሰ ደግሞ በኢትዮጵያ አንተ ምን አልገባኝ እስቲ የምሰማችሁ ጻፉልኝ ከላይ ባለው ስልክ ቁጥር ደግሞ ተመሳሳይ ቪዲዮዎች እንዲቀርቡ ላኩልኝ በዚህ መልኩ በሳምንት በተወሰኑ ቀናቶችን እየሳቀን የፖለቲካችንን እናያለን ለዛሬ የነበረን ፕሮግራም ይመስላል መሃል ሜዳ ዛሬ የመጣችሁ ሰብስክራይብ ማድረግ እንዳትረሱ ዲዛይን ፕሮግራሞች እንዳያመልጧችሁ ደግሞ ሰብስክራይብ ካረጋችሁ በኋላ ደወል ምልክቷን ተጫኑ ሼር አድርጉ ላይክ አድርጉ በዘል በካሻፓ አበረታቱን በጎፈንድሚም አበረታቱንና ወደ ሳተላይትም እንዳደረገው ጉዞ አገዙን እላለሁ ለአሁን ያለን ፕሮግራም በዚህ ያልቃል እግዚአብሔር ኢትዮጵያና ኤርትራን ይባርክ አመሰግናለሁ